ኢትዮጵያ ከሚያዋስኗት ባህር ረግጥ ከሆኑ ሀገራት ጋር ሰጥቶ በመቀበል መርህ የባህር በር የማግኘት ጥያቄ ማቅረቧ ይታወሳል። ጥያቄውን ተከትሎ ከሶማሌላንድ ጋር የባህር በር ለመጠቀም የሚያስችል ስምምነት በትናንትናው ዕለት አዲስ አበባ ውስጥ ተደርሷል። ከስምምነቱ ቀደም ብሎ ከኢቲቪ ጋር ቆይታ ያደረጉት አምባሳደር ኢብራሂም ኢድሪስ ኢትዮጵያ የባህር በር ለማግኘት የምታደርገው ስምምነት ጠቀሜታው ለጎረቤት ሀገራት ጭምር ነው ሲሉ ሐሳባቸውን ሰጥተዋል። ልማት ሁሉንም ሀገሮች ነው አካባቢው ሲለማ ነው ሁሉም ሀገር ተጠቃሚ መሆን የሚችለው። ኢትዮጵያ ደግሞ ከፍተኛ የህዝብ ቁጥር ያላት ሀገር ነው። ቅድም ለመግለጽ እንደሞከርኩት አንድ አራተኛው በድንበር አልባ ግዛት ውስጥ ሀገሮች ውስጥ የሚኖረው ህዝብ ያለው ኢትዮጵያ ውስጥ ነው። ይሄ በየአመቱ ቢያንስ ከ2.5 እስከ 3 ሚሊዮን ህዝብ ይጨምራል የኢትዮጵያ ህዝብ። ስለዚህ በሚቀጥሉት 20 እና 30 አመታት ውስጥ እስከ ወደ 200 ሚሊዮን ድረስ ልንገባ የምንችልበት ሁኔታ አለ ማለት 30 40 አመት ውስጥ። ከዚህ አኳያ ውይይት ማድረጉና ችግሩን መፍታቱ አስፈላጊ ነው። ሁሉም ሀገሮች በዚህ ማዕቀፍ ውስጥ ማሰብ እንዳለባቸው የሚገባም ነው። ሁሉ ጊዜም በዚህ መታሰብ አለበት። አምባሳደሩ ዓለም አቀፉ የባህር ህጉም ቢሆን ወደ ባልባ የሆኑ ሀገራትን በተመለከተ በስምምነት የባህር በር የማግኘት መብትን ይደግፋል ብለዋል። አሁን ባለው በዓለም አቀፍ ደረጃ ገዢ የሆነው ህግ የተባበሩት መንግስታት የ1982 ስምምነት ነው ኮንቬንሽን ነው። ይሄን በተመለከተ ስለ በተለይ አሁን ኢትዮጵያ ካለችበት ጂኦግራፊ አቀማመጥ አኳያ የሚገዛው የዚህ ኮንቬንሽኑ የሆነው አካል ከ124 እስከ 132 ያሉ አንቀጾች ናቸው። እርግጥ በዛ አንቀጽ ውስጥ እንደ ወደ ባልባገር የተሰጣት አስገድ መብት አለ። እንደማቀፍ ሆኖ እነዚህ ሀገሮች ሊወያዩ ይችላሉ መፍትሄም ሊያገኙ ይችላሉ። የሰመራ ዩኒቨርሲቲ ፕሬዝዳንት መሐመድ ኡስማን ደግሞ የበርካታ ሀገራት ፍላጎት ከሚንጸባረቅበት ቀይ ባህር ኢትዮጵያ ርቃ የምትቀጥልበት ጊዜ አያዛልቅም ባይ ናቸው። የቀይ ባህር ባለቤት መሆንና የበቀይ ባህር ተዋናይ መሆን ይለያያል እና አሁን ትልቁ ጥያቄ ቀይ ባህር ውስጥ በቀይ ባህር ቀጠና ውስጥ የቀይ ባህር ኃይል ሆኖ ሚሊተሪም የዲፕሎማሲም የሴኩሪቲም የኢኮኖሚም የኮመርስ የቀይ ባህር ኃይል ሆኖ በርካታ ኃይሎች አሉ ዛ አካባቢ ላይ የኤዥያም የአውሮፓም የአፍሪካም። ስለዚህ አሁን የቀይ ባህር ኃይል መሆን አለባት። የቀይ ባህር ጉዳይ የኢትዮጵያ ወሳኝ ጉዳይ ነው የህልውና ጉዳይ ነው። በየአመቱ 1.6 ቢሊዮን ዶላር ለወደብ ኪራይ ወጪ የምታደርገው ኢትዮጵያ ራሷ ባልገነባቸው ወደብ መጠቀሟ በመሰረተ ልማት ደካማ በሆኑ ሀገራት ላይ ጥገኛ እንድትሆን አድርጓት ቆይቷል። እኛ ሀገራችን ላይ የኢንፍራስትራክቸር የመሰረተ ልማቶች ችግር አለ። አሁን ከትራንስፖርት ጋር በተያያዘ ችግር አለብን አለም እንደ ወደ ጠረፍ ወደ 1000 ወይም 500 ወይም 252000 ኪሎ ሜትር ወደ ጠረፍ ለመሄድ የራሳችን ችግር ደግሞ ተጨማሪ እነሱ ችግር አለ። ስለዚህ ድርብ ችግር ነው ያለብን ማለት ነው። ስለዚህ ማግኘት ከሚገባን ጥቅም የበለጠ ያነሰ የሚመጣበት ሁኔታ ነው። ኢትዮጵያ ከሶማሌላንድ ጋር ወደብ የመጠቀም የመግባቢያ ስምምነት ላይ ደርሳለች። ይህን መልካም እድል ለመጠቀም የሀገር ውስጥ የቤት ስራዎች ትኩረት ሊሰጣቸው እንደሚገባ አምባሳደር ኢብራሂም ይናገራሉ። እዚህ ሀገር ውስጥ ያለውን ደግሞ ሁኔታ ማመቻቸትም አለብን። መካከላችንም ያለውንም ልዩነቶች ዲሞክራቲክ በሆነ መንገድ መፍታት መቻል አለብን። እነዚህ ሁሉ እነዛን ሀገሮች የሚስብባቸው ነው። እኛ ሀብታም ከሆን እኛ ጠንካራ ከሆን ባለን ሪሶርስ ባለን ሀብት ጎልተን እየወጣን የበለጸግን ከሆነ በራሳቸውን ፍላጎት ወደኛ ሊመጡ የሚችሉበት ሁኔታ አለ። የአፍሪካ ቀንድ መለወጥ የሁሉም ሀገራት ድምር ውጤት በመሆኑ የኢትዮጵያን የባህር በር የመጠቀም ፍላጎት ጎረቤት ሀገራትም ሊደግፉት ይገባል ተብሏል።